ቀጥሎ ደግሞ ሶሻል ሚዲያ ነው። ዛሬ ምናልባት ላካፍላችሁ የነበረው አንዱ ፐርሰናል ብራንዲንግ ነበር። ብዙ ጊዜ ስለሌለን ሶሻል ሚዲያ ላይ እኔ የምን እንዳደረግኩ ጆርኔ ልንገራችሁ። ሶሻል ሚዲያ ኢምፓክቱን ካወቅኩ በኋላ የዛሬ 10 ዓመት አካባቢ ጀምሮ ሶሻል ሚዲያ ይኖርታችሁ ወርዳችሁ ብታዩት ፕሮፌሽናል ፕሮፌሽናል ፕሮፌሽናል። ከሜንቶርሺፕ የተባረርኩት እንደውም አንዱ ሶሻል ሚዲያ በአግባቢ ባለመጠቀም ነበር። ያኔ ፕሮፌሽናል ነው ፕሮፌሽናል ነው። ማንም ሰው እዛ ላይ አይቶኝ ወይ ባለስልጣን ነች ወይ እንትን ነች ወይ ትልቅ ሰው ነች፣ እድሜ እኔ 20ዎቹ መሀል ላይ ነው ያለው ወይ እድሜዋ እንትን ነው ምናምን ብሎ በቃ ላይ ሰቅለውኝ ነው ማገኛቸው። ኢቨን ስልጠና ልሰጥ ስሄድ ሶሻል ሚዲያ ላይ በደንብ ከመስራት የተነሳ እኔም ማስከፍለው ብር አለ አይደለ፣ እንዲሁ ይህን ያህል ቢከፍሉኝ እና ይህን ያህል ነው ፕራይሴ ብላቸው ብዬ ስሄድ እነሱ የሚጠሩልኝ እጥፉን፣ ከዚህ በላይ አንከፍልሽም እኛ አንችልም ብለው ነው እጥፉን ማለት ነው። ለምን ሶሻል ሚዲያ ላይ በደንብ ሰርቻለሁ። የብዙዎቻችሁ ሶሻል ሚዲያ ስማችሁ እስቲ እንትና ዊዝ እንትና የሆነ እጃችሁን አውጡ። አንዳንዱ ሰው የሆነ በጣም የምትወደው ቦይፍሬንድ ትይዝና ሜሮን ከነበረ ስሟ ሜሮን የአቤል ትለዋለች። ለምን ትስቃላችሁ? ለነገሩ እዚህ ውስጥ የሉም እንደዛ የሚያደርጉ ሰዎች። እኔ ዝም ብዬ ልሞክር ብዬ ነው እንጂ እንደዚህ አያደርጉም፣ ኢትዮጵያ ውስጥም አያደርጉም እንደዚህ። ሌላ ሀገር ነው እንደሚያደርጉት። እና ወይም ደግሞ ስትጣላ ከሱ ጋር ታጠፋውና የአባቷን ስም ትመልሳለች። ወይም ደግሞ እንትና ኪንግ እንትና ቆንጆ አይደለ፣ ፕሮፌሽናል አይደለም። እኔ ራሴን በትልቅ ሌቭል ስላየው ለምሳሌ ምናልባት አሁን ጠቅላይ ሚኒስትሩ ሊሆኑ ይችላሉ፣ ሌሎች መሪዎች እንደዛ ቢያደርጉ ብታዩ ምን ትላላችሁ? እንደ አይደለ የምትሉት እንትና የእንትና ብሎ በባለቤቱ ስም ወይም ምንድነው የምትሉት? ችግር አለ እንዲ ነው የምትሉት። እናንተ ግን ለራሳችሁ ያንን ቫሊዩ አልሰጣችሁትም። ስለዚህ እኔ ሙሉ የራሴ ስም ነው። ፕሮፋይል ፒክቸር ምንድን ነው? ፕሮፋይል ፒክቸር ማለት የእናንተ ፕሮፋይል ማለት ነው። እኛ የማንን ነው የምናደርገው? የሆነ ሀገር ባንዲራ፣ የኢትዮጵያ ባንዲራ። የኢትዮጵያ ባንዲራ በጣም መልካም ነገር ነው፣ ግን ፕሮፋይል ፒክቸር መሆን አይችልም። ለምን? መታወቂያችሁ ላይ እኔ ሀገሬን ስለምወድ ባንዲራዬን አድርግልኝ ትላላችሁ? አትሉ አደለ? ፕሮፋይል ፒክቸር የሚቆጣጠረው አካል የለም እንጂ መብታችን ስለሆነ ነው እንጂ ፕሮፋይላችሁ ማለት ነው የእናንተ። ስለዚህ ፕሮፋይል መሆን የሚችል ፎቶ ነው መሆን ያለበት። እናንተን የሚያሳይ የሌሎቻችን የአጎቴን የአክስቴን ተሰብስበን ነው የምናደርገው። አይሆንም። ፓስፖርት ላይ ሄዳችሁ ብታደርጉ ይሆናል። ይቅርታ እኔ ከባለቤቴ ጋር ካልሆነ ፓስፖርት ላይ መግባት አልፈልግም ብትሉ ጎበዞች እሺ ይሏችኋል? አይሏችሁም። ሶሻል ሚዲያችሁ እንዴት ነው የምትይዙት? በጣም አንዱ አትራክት ማድረጊያ መንገድ የምትፈልጉትን ነገር አቺቭ ለማድረግ ሶሻል ሚዲያ ነው። ለምን እኔ 98% ስራ ያገኘሁት በእኔ ሶሻል ሚዲያ ነው። በጣም ብዙ ሰዎች ያወቁኝ በሶሻል ሚዲያ ነው። እዚህ ውስጥ ያሉ ብዙ ማቃቸው ሰዎች አሉ። ሀና በህይወቴ ላይ ተጽዕኖ ፈጥራለች የሚሉ ሰዎች በሶሻል ሚዲያ በዩቲዩብ በምናምን የሚያቆኝ ሰዎች ናቸው። ብዙ ጊዜ ስራና ኮኔክሽን የማገኘው በሶሻል ሚዲያ ነው። ምንድን ነው መሆን የምትፈልጉት? የልብስ ዲዛይነር ነው መሆን የምትፈልጉት? ምናልባት አሁን ልብስ አሰፉ ይሆናል። ስለ ልብስ ዲዛይን ፖስት የምታደርጉ ከሆነ በየጊዜው ምን ይሆናል? ከሆነ ጊዜ በኋላ የስልጠና የዲዛይነሮች ስልጠና ካለ የሆነች ልጅ አለች እኮ ፌስቡክ ላይ ተብሎ እናንተ ጋር ነው የሚመጣው። እኔ አሁን ብዙ አሰልጣኞች ስልጠና እንደዚህ አይነት አሰልጣኝ ታውቂያለሽ ወይ ተብሎ ወደ እኔ የሚመጣው ኦፖርቹኒቲ በጣም ብዙ ነው። እኔ ማልችለው ከሆነ ነው ለሌሎቹ አሳልፍ የምሰጠው ማለት ነው። አስባችሁታል? ስለዚህ ኦፖርቹኒቲ አትራክት ማድረግ የምትፈልጉ ከሆነ ሶሻል ሚዲያችሁን፣ ፐርሰናል ብራንዳችሁን፣ መጠሪያችሁን አስተካክሉት። እናንተ የምትጠሩበትን ስም ካላስተካከላችሁና ካልመረጣችሁ ሌሎች ስም ያወጡላችኋል። ስለዚህ በኮታችሁ መጠራት ትጀምራላችሁ። በኮታችሁ ማለት አለሙ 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 ቡኒ ጃኬት የሚያደርገው ይሆናል ስማችሁ። ወይ ደግሞ በጓደኛችሁ የእንትና ጓደኛ ትባላላችሁ። በጣም የሚገርመኝ ነገር ራሳችሁ ላይ እንድትሰሩ በጣም አበረታታችኋለሁ። ራሳችሁ ላይ የማትሰሩ ከሆነ አሁንም መጠሪያችሁ የሚሆነው ወይ የምትለብሱት ልብስ ወይ ሰዎች የሚሏችሁ ነገር ምናምን ነው። ለምሳሌ እኔ በጣም የሚገርመው መድረክ ላይ ወጥቼ ስወጣ ስለ ልብሴ ሲወራ ከሰማው ከስሬ ያለሁ። እኔ አንድ ቀን ስለ ዴቭ ሱፍ ሲወራ ሰምቼ አላውቅም። ዴቭ ስለለወጣቸው ሰዎች ምናምን ስላዘጋጃቸው ፕሮግራሞች ነው የሚወራው። ያረገው ከረባት ግን ምናምን ተብሎ ቤት ከተወራ ከስሯል ማለት እኮ አደለ? ዩሲ የሚሰራው ስራ ካሉት ማቴሪያሎች በሙሉ ስለሚበልጥ ስለሱ ነው የሚወራው። ብዙ ሰዎች የሚታይ የሚወራ ነገር ሳይኖራቸው ሲቀር፣ በተለይ እኔ ሴት ስለሆንኩ ሴቶችን ላስጠነቅቃችሁ እፈልጋለሁ። በጣም ነው ይገርመኛል። የለበሰችው ልብስ ብሎ መነጋገሪያ ሲሆን ሚዲያ ላይ የሰራችሁ ስራ የለም፣ የተናገራችሁ አስደናቂ ንግግር የለም፣ የለወጣችሁ ሰው የለም፣ የለበሰችው ልብስ ነው ያለው። ስለዚህ እሷ ልብሱ ሳይሆን በእሷ ስም የሚጠራው እሷ ነች በልብሱ ስም የምትጠራው አደለ? በሜካፕ ስም የምንጠራው ለምንድን ነው? ራስ ውስጣችን ኮንተንታችን ሴንስ በውጫችን መጠራት እንጀምራለን። ገብቷችኋል? ስለዚህ ዶንት ኢንቨስት በጣም ብዙ ብር ውጪ።
ብዙ ጊዜ አይታችሁ ከሆነ በጣም ብዙ ብር እንትን ፋውንዴሽን ስንት ነው? ፋውንዴሽን 5000 ብር ገዛለሁ። ስልጣና ስንት ነው? ስልጣና 3000 ብር። ዋይ ለምን ብዬ አበል ይከፍሉኛል ነው የሚሉት። እንዴ ገጠመኝ እኔ እንደዛ ነው። ስንት ብር አበል ይከፍሉኛል ነው። ግን ለጥሬ ስጋ ለሆነ ጫማ ለሆነ ብራንድ ሜካፕ ያን ያህል ብር ስናውጣ ግን አይቆረቆረም። እና በጣም ብዙ ገንዘቤን የት ነው ኢንቨስት ያደረኩት ብዬ ሳስብ ስልጣናዎች ላይ ነው። ባገኘሁት መንገድ ባገኘሁት ልክ ሁሉ ለመማር ዝግጁ ነኝ። ለምን ብዙ መድረክ ላይ መቆም ካለብኝ ብዙ ቁጭ ብዬ መማር አለብኝ። ገብቷችኋል? እና I am humble enough to learn ምክንያቱም እያወቅኩ ስመጣ ብዙ ማላቀው ነገር እንዳለ ነው የገባኝ። ገና ምንም አልተነካም። ገብቷችኋል አይደል? ስለዚህ work on yourself don't work on your ቁምሳጥን